የመንግስት ኮሚኒኬሽን አገልግሎት በተለያዩ ጉዳዮች ዙሪያ ዛሬ መግለጫ ሰጥቷል። አገልግሎቱ መግለጫው በጦርነት ምክንያት የወደሙ የቱሪዝም ሀብቶችን ለመመለስ የተሰሩ ያሉ ስራዎችና የሽብር ቡድኖቹ ስለፈጸሟቸው ከባድ ወንጀሎች ላይ ትኩረቱን አድርገዋል። አሸባሪው የህወሓት ቡድን ከዚህ በፊት እንዳደረገው ሁሉ አሁንም በሸዋ አካባቢ የጅምላ ግድያ መፈጸሙን የሚያረጋግጥ መረጃ መገኘቱን ሚኒስትር ዴኤታዋ ሰላማዊት ካሳ ተናግረዋል። በወረራ ይዟቸው የነበሩ ቦታዎችን ለቆ በሚሄድበት ወቅት በጣም በርካታ ለመስማት እጅግ ዘግናኝ የሆኑ ጥፋቶችን ሲያደርስ መቆየቱ ይታወቃል። ከዚህ በፊት አሁን ላይ እየወጡ የሚገኙ መረጃዎችም እነዛን የሚያጠናክሩ ሆነው ነው የሚገኙት። በንጹሃን ዜጎች ላይ የሚፈጽማቸው የጅምላ ግድያዎች በጣም በርካታ እንደነበሩ፣ ከዚህ በፊት ተይዘው የነበሩ በወረራ ተይዘው የነበሩ አካባቢዎች ነጻ በሚሆኑበት ጊዜ የሰማናቸው መረጃዎች እንዳሉ ይታወቃል። አሁን ከሰሞኑም እንግዲህ በጋሸናና በሰሜን ሸዋ አንጾኪያም በጅምላ ግድያ በጣም ዘግናኝ ወንጀልን መፈጸሙን የሚያሳዩ መረጃዎች ወጥተዋል። እንግዲህ በመቶዎች የሚቆጠሩ ንጹሃን ዜጎች ላይ ነው ይሄ አሸባሪ ወራሪ ቡድን ለመስማት እንኳን እጅግ በሚዘገንን ሁኔታ ንጹሃን ዜጎችን የጨፈጨፈው። እነዚህ ድርጊቶች እንግዲህ ከዚህ በፊት በተለያየ መልኩ ለማሳየት ስንሞክር የነበረውን በተግባር ያረጋገጠ ነው። የአሸባሪ ቡድኑ ትክክለኛ ማንነት፣ ትክክለኛ ገጽታው ምን እንደሆነ በራሱ ድርጊት ለማየት ያስቻሉ ናቸው። በወረራው ምክንያት በአማራና በአፋር ክልሎች የወደሙ የቱሪዝም ሀብቶች በብዙ ሚሊዮን ብር ግምት ያለው መሆኑን የገለጹት ሚኒስትሯ ይህን አስተካክሎ ወደ ስራ ለማስገባት መንግስት ትኩረት አድርጎ እየሰራ እንደሆነም ተናግረዋል። ኢትዮጵያና ትውልደ ኢትዮጵያውያን በነቂስ ወጥተው ለሀገራቸው ልማት ተሳትፎ እንዲያደርጉም ዝግጅቱን ማጠናቀቁን ሚኒስትሯ ገልጸዋል። በሀገራችን አምስት ዋና ዋና የልማት ምሰሶ ይሆናሉ ተብሎ መንግስት እየሰራባቸው ከነበሩት ዘርፎች መካከል የቱሪዝም ዘርፍ አንዱ ነው። በወረራ ስር የነበሩትና በዚህ በአሸባሪው ቡድን ስር ከፍተኛ ጉዳት ከደረሰባቸው ቦታዎች አንዱ ደግሞ እነዚህ የቱሪስት መዳረሻ ቦታዎች ናቸው። ወደ ኢትዮጵያ ለመክተም ዝግጅት እያደረጉ የሚገኙት ኢትዮጵያውያንና ትውልደ ኢትዮጵያውያን ዳያስፖራዎችም አንዱ ተሳትፎ ሊያደርጉበት የሚችሉበት ዘርፍ ይሄ የቱሪዝም ዘርፍ ነው። ከዛ ጋር በተገናኘ ታዲያ የሀገሪቱን የምጣኔ ሀብት እንቅስቃሴዎችን ለማጠናከር የእድገት ምንጭ ይሆናል ተብሎ የታሰበለትን ይህንን የቱሪዝም ዘርፍ ዳግም እንዲነቃቃ እንዲያንሰራራ ለማድረግ ደግሞ ዲያስፖራው በሚመጣበት ጊዜ በተለያየ መልኩ ድጋፍ ሊያደርግ ይችላል እና እሱንም ከግምት ውስጥ ያስገቡ ዝግጅቶች እየተደረጉ ነው። ከነዚህ ዝግጅቶች መካከል አንደኛው ደግሞ ምን ያህል ጥፋቶች ደርሰዋል በእነዚህ አካባቢዎች ላይ የሚለውን በዝርዝር መለየት ይሆናል ማለት ነው። እስካሁን ድረስ በወረራ ስር የነበሩና ከወረራ ነጻ የሆኑ አካባቢዎች ላይ የተደረጉ ጥቂት ምልከታዎች አሉ። የደረሱት ማህበራዊ ጥፋቶች ምንድን ናቸው? የቱሪስት መዳረሻዎች ላይ የደረሰው ጉዳት ምን ይመስላል? ከዛ ባሻገር ደግሞ ማህበራዊ ትስስሩንም እንደዚሁ የሚመለከቱ ጥናቶች እየተደረጉ ነው የሚገኙት። የዘርፉን መልሶ ለመገንባት የምጣኔ ሀብት የእድገት ምንጭ እንዲሆን ተመልሶ ለማድረግ ደግሞ በተለይ በቱሪስት ፍሰት ገቢ ያገኙ የነበሩ ማህበረሰብ ክፍሎች አሁን ከአካባቢያቸው በስፋት መፈናቀላቸው ይታወቃል። የገቢ ምንጫቸው የነበረው ይሄ የቱሪዝም ዘርፍ ነው እና እሱም በመስተጓጎሉ ምክንያት የደረሰ ሰፊ ማህበራዊ ቀውስ አለ እና ያንን እንዴት አድርጎ ነው እንዲያገግም ለማድረግ የሚቻለው የሚለው አንዱ የመንግስት የትኩረት አቅጣጫ ሆኖ እየተሰራበት እንደሆነ ለማሳወቅ ነው። በተለያዩ ግንባሮች በጥምር ኃይሉ እየተካሄደ ያለው ዘመቻ ስኬታማ መሆኑን ተናግረዋል ሚኒስትር ዴኤታዋ። በመላው የጥምር ኃይላችን እየተካሄደ የሚገኘው የዘመቻ ለህብረ ብሔራዊ አንድነት በተለያዩ ግንባሮች ላይ ከሚያካሄደው መሬት ላይ ከሚካሄዱት ውጊያዎች ባሻገር በዓለም አቀፉ ማህበረሰብ ዘንድ የኢትዮጵያን እውነታ ድምጻቸውን ለማሰማት በርካታ የኢትዮጵያውያን ትውልድ የኢትዮጵያውያን ዳያስፖራዎች ብዙ ጥረቶችን ሲያደርጉ እንደነበረ ተመልክተናል። እንግዲህ አንዱ ደግሞ የዚህ ጥረታቸው በተግባር የሚተረጎምበት ጊዜ በቅርቡ እንደሆነ በመንግስትም በኩል የቀረበው ጥሪ ያለ ራሳቸው የዳያስፖራ ማህበረሰብም በራሱ ንቅናቄና ተነሳሽነት ወደ ኢትዮጵያ በመምጣት እውነታውን መሬት ላይ ያለውን ለዓለም ለማሳየት የተለያየ ንቅናቄ እያደረገ ነው፣ ዝግጅት እያደረገ እንደሆነ ይታወቃል። ያንን በተመለከተ እንግዲህ ዳያስፖራ ወደ ሀገሩ መጥቶ ለመክተም የሚያደርገውን ጥረት በተመለከተ በመንግስት በኩል ደግሞ አስፈላጊ የሆኑ ቅድመ ዝግጅቶች እየተከናወኑ ነው የሚገኙት። እነሱን በሚመለከተው አካል በኩል ዝርዝር መግለጫዎች ይኖራሉ።